ነው የሚለኝ። ሴቷን ደግሞ አውጭም አውራጅም ነው ጫኝና አውራጅ። ማርያም ከልፍንም ንግራችሁ ታዲያ ስራ ነው ስራ ያስከብራል። ደግሞ ስጨመርለት የሰውየው ምን ያህል ጥራት ፍጋት አለው የስራ ፍላጎቱ የት ድረስ ነው ብዬ ነው በቀጣይ ወር ላይ ደሞዝ ጨመር ማድረግ እንጂ አልጨምርለት። ሆረር አሁን ሆረርን መሰልኩ ምንም መሰልኩ ምንም መሰልኩ በሁለት ቢሊየን ከፍለ ነው ሆረር እንኳን ብትሰራኝ ሁለት ሚሊየን ከፍለ 1 ሚሊየን አይደለም ሆረር ብለህ ጻፍክልኝ 2 ሚሊየን ከፍለ ሆረር ተሰራብኝ አለ 2 ሚሊየን አው 2 ሚሊየን ከፍለ አገንዘህ ነው አያለማውቅ። ምናልባት ያ ሆረር ያለው ሰውዬ ራሱ ሆረር ፊት ነው ያለው ለዛ ነው እኔ ሆረር ቡዳሪ እንጃ። እኔ ቆንጆ አይ አም ቬሪ ቢዩቲፉል ቲጂ ኢዝ ቢዩቲፉል ጋር አይ አም ቢዩቲፉል ኦኬ። እኛ አካባቢ ስንደርስ ገበያው ጋር ማለት ነው ጀሪካን ይዘን ሄዳለን። 60 ሊትር የምትወስድ ልንጣላለች እንዳንደረሰ ጀሪካናችን አልቋል። ይኸውላችሁ እኔ እንደዚህ ነው የምሰራው። ዴሊቨሪውን ጥዬ ስወጣ ወደ ቤት ሂጅ የሚሄደውን ነገር ፓክ አድርጌ ነው የሚሄደው። ብዬ ደረጀንም አላቃጥ በኋላ ኩላሊት እበላለሁ። አሁን ቆቆሩን ልብላ ቆቆሩን አሁን ልብላ አሁን ቆቆር እበላለሁ በኋላ ኩላሊት እበላለሁ። ችግር የለም ያለን አሪ እንደዚህ እያደረግን ነው። ወንጨትን ደግሞ ፈታ ዘና በሉ እኛ ትበሉ የምትሳደቡ ሰዎች እፎይ በስመ አብ። ጣላውንም ግጥም ጠጡንም ግጥም ቲጂ አይ ላቭ ዩ አይ ላቭ ዩ ሶ ማች ቴንክ ሶ ማች I like English. Thank you. ጀግና ሴት ነሽ። አዎ እንዴ I am strong. የመጀመሪያ ሴት ዴ እስቲ ቆይ ማን ነው በ35 አመቷ ይሄ ሁሉ ስራ አደራጅታ እንደዚህ ብላ ደግሞ አካበሽ ብላ አካብዳለሁ በደንብ አድርጊ ነው እብድ ጨርቄ ጥያ ይተኛል ወይ ደግሞ ስዞር እንዴ አባይ ሚዲያ ላይ እኮ ተናገር ያለው እብድ ዝም ብሎ አያብድም ከፍቅረኛው ከቤተሰቡ ወይ ሀብታም ነበርና ዳውን ሆኖ ሳይፈልገው በፊት አራሩ ክሬዚ ናችሁ እንዴ ክሬዚ እብድ ያልከው ስለ ክሬዚ ነው አላ ደግሞ ነገ ሚዲያው በሙሉ ይፖስቱኝና እንዴ አለች ይባላል አይ ፈርዶብኝ አይ ፈርዶብኝ አይ ወንስቲ እስቲ የበላው ልሰደው አምን አጠፋ አሃ እንዴ አረ ፍሬን ያዝ ፍሬ ወደ ኋላ ይርክ ቤቢ ወደ ኋላ ይርክ እኔ ደግሞ ምን ልቀጡን ነው ብዬ ደነገጥ ልቀጣ ነው ብዬ አሁን እትጃ አገልግልኝ እንዳቀጣይ ለማንኛው ትራፊክ ሲያቆም እንደነገጥ እንዴ ምን መጣ ብዬ ምን አረግ ብዬ ማለት ነው ሊፍት ለጠየቀ ወገደለዋ ሊፍት ለጠየቀ አለ ወንድሜ አለ የኋላ ጎማ ነው ጆሬ ነው ነው አፈ አሎ አሎ ወሬ ታዲያ አሎ ከታ ዲ ሰልክ ማን ገብ
ነው አይኔ እኮ አመዴ ቡና ለምን አረግም ብዬ ማለት ነው አረ እንደ ኮዱለት እኮ ተጠፉ እሺው ያኛ ጫዋለ ሰንት ወኪላለ ኮዱለት ወጭ ለከበር እሺ እንብላ ሳምቡሳ ነው በራው ኮኮር የተባረከ ይሁን ያው ያው እንዴ ምን ችግር አለ? እና ምንም አላጠፋንም ሊፍት ነው ጠየቀ ይዘኑ መጣ እንደዚህ ነኝ እኔ ያያችሁ አይ ኦንላይን ላይ ያወራው ለዛ ነው አሮጊት ሽበት ያስቸገራችሁ ሽበት ይወጣ ወጣ ብሎ አሮጊት ብላችሁ ሰደባችሁ እኔ አስረዳችኋለሁ ወንድም ኮንከ አስረዳችኋለሁ ሴትም ኮንሽ አስረድሻለሁ ያንጨረጨርኩሽ ወንድም ኮንዶ ማስረጃለሁ አ አፍ ማይንድ ሰርቼ አመሰግናለሁ ቲንክ አንበሳ የሴት አንበሳ ነሽ አመሰግናለሁ አዎ ጀግና ነው ጀግና ጀግና አይ አንተ ነው የሶፍት አንተ አናቃችሁ ጀግና ማፈረም ማረሉ ጀግና ዲ ስንት ሚሊዮን ተከታይኳል ጀግና ነኝ ማለት ሶሶ ሰደ ቤቢ በልቶ ማይፈሳ ሰው የለም ትንሽ ግፍታሪ በልቶ ማይፈሳ ማን ያለው ነጭ እንደውም እኮ በየቦታው የሚፈሳ ነጭ ሲፈሳ በየቦታው የሚፈሳ እንዴ እኛን እኮ ኢትዮጵያኖች ፈሳችንን ምንቋጥረው ነው ወርስ ለሆነ እንዴ ማዳም ይብስ ፈሳ ያላችሁ ማዳም አለ ቻሉ እንደተላለፈ እገ አወቀና ማንንም ማልሰማ ማንንም ማልሰማ የምሰማውማ ስራ ይለው አይ ዶንት ዋንት ቶኪንግ አይ ላይክ ዌር አይ አም ሊስን አይ ዶንት ዋንት ቶኪንግ አይ ዶንት ዋንት ሻውቲንግ I cannot listen me I have work For me shouting no problem No problem I like shouting I have work me You are shouting me Me no problem I don't want I cannot listen You must tell እስቲ ጎበዝ የሚል አንድ አዲስ አፈልኝና ሌላም ማለኝ አጥንጥቅ አይ ዶንት ዋንት አይ አም ኖት ክሬዚ አይ አም ኖት ክሬዚ ዋይ አይ አም ኖት ክሬዚ
please don't shouting me. I'm stronger in Ethiopia. Don't worry. Don't shouting me. Please. Please. I have work. You are shouting me. You don't have work me. You don't have work you. I have work me. You shouting me. You see it shouting me. I am doing work me. Okay, don't shouting me. Go work. ተመቻቹ እስተመችቶናል የምትሉ አንድ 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 በአማርኛው ካልገባችሁ በእንግሊዘኛው ብዬ ነው። I have confidence ጥግ ድረስ. I love you. I love you too. Thank you. Thank you. I love you too. Mm-hmm. I am reading Aratai. Why? And the Jagnani Mipan. Aratai Menamito. ኮንፊደንስ እኮ ነው። ምንም ነገር ለማድረግ ኮንፊደንስ። ዲክሽነሪ ግቡና አንብቡ። ሪዲንግ የሚባል ነገር አለ። ስለዚህ ከዛ በኋላ ይቻላል የማይቻል ነገር የለም። እኔ ከፈለጋችሁ እናንተ ሞራል ስጡኝና እኔ እንግሊዝኛውን አንብቤ ነገ እንግሊዝኛ ሙዚቃ መልቀቅ ይችላል። ይቻላል። እድሜ ለኃይል ይቻላል የማይቻል ነገር የለም ብሏል። ይቻላል። የኃይሌ በጣም ሙድ ማከብረው ነው። አገራችንን ስላስጠራ ማለት ነው። የመጀመሪያው ዘ ፈርስት ዋን። ኦኬ። ስለዚህ ይቻላል። ዊ ላቭ ዩ ቲጂ። ቴንክ ሶ ማች። ቴንክ ዩ። የኔ ጀግናነሽ ተወጣላችሁ። እኔ ፕሮብሌም ሲያጋጥመኝ ነው። የት እየሄድሽ ነው? ስፒከር ቢግ ፕሮብሌም። ዞሮ ዞሮ ወደ ድርጅት እየገባሁ ከዛ በኋላ ደግሞ ሌላ አገልግላለን በፍጥነት የምናደርሰው ለዛ ነው። It is it my paper. ሲመቻችሁ ወረቀት ስጠኛለሁ። ይቅርታ ጋር እንዳላጋጭ እሷ ጋር ወረቀት አስቀምጫ አልቆራጣ። ቀጥሎ ባለችው ቦክስ አይደለም፣ ቀጥሎ ያለው ባለው ቦክስ ኖ ቦዲ በኩል በእኔ መቀመጫ ጋር ይቅርታ። ስለዚህ ሺዝ ኮሊንግ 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 ኦሮሚያ ባንክ ጋር ቲጂ ብርቱ ሴት እና እግዚአብሔር እድሜና ጤና ይስጥሽ። አመሰግናለሁ። እግዚአብሔር ያክብርልኝ። ቴንክ ዩ። ሽፊ ትፈልጊያለሽ? አግኝቻለሁ። ሄሎ ማሚዬ። ሄሎ ወይዬ፣ ትመጫለሽ? አይ መገናኛ እኔ ዳቦ ላደርስልሽ ልሄድ ነው። አዎ ከላይ ዳቦ አለው። አይ ቆይ አውጣ፣ ትንሽ ታገሽኝ። እደውላ። እሺ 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 እሺ። እኔ ማር። እሺ እሺ እሺ። የአሰለፈች መርጋ ቤተሰብ ናት አሁን ያናገርኳት። እዛ አሰለፈች ሆቴልም አሰርተኛለች። ብፌ ይዤ ሰርች ይዤ ማለት ነው።
እንደገና ደግሞ እቤቷ ስርተኛለች ጣላ ምናምን ትስድልኛለች ለሷ ነው የደወልኩላት የሶሻል ሚዲያው ጥቅሙ እንደዚህ ባላፍ ታገኛለህ ሰተም በዛ ምን ይደበቦታልኝ አቆን ከዚህ ጋር ሶጣ ነግራለ ምን ይደበት ረው በስማ ለምን ትጂ ቤትሽ ጋብዥኝ ረው በስማ ምን እናጣ እዛ ነው ምን ይደው ቲጂ በጣም ጎበዝ ነሽ አመሰግናለሁ የምወድሽ አሁን እንኳን አላሽችም እኔ መገኘት አልችልም ኦርደር ከሆነ በስልክ ለግላችሁ ከሆነ ከምሽቱ 4 ሰዓት ከዛ በኋላ አጭርም መገናኘት ቲጂ ጀግናንሽ እንዴ አው ጀግናኝ በጣም ጀግና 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 አይገልጸውም አይ አም ቬሪ ስትሮንግ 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 ምንም ጥያቄና መርስ የለውም ሊደውልለት ትራፊክ ስለሆነ እሺ እቄን ተቀበርኩና መጣው ማለት ነው ዲጄ ረተ እሺ ተው ምትሻገሩ ሰዎች ተው አንዳንድ ጊዜ ስንሻገር ግራና ቀኝ ነይ አንዳንድ ሰይጣንም ነመሰለኝ ቆት ቆሙ ትቆሙና ውልብ ትላላችሁ ከእንደዚህም ያውጣል ካለ መስመራችሁ ምትነዱም ሽፌሮች አላችሁ መስመራችሁን ጠብቁ አትጣሱ ጀገና ነሽ ሰላም ነሽ ወይስ ጋብየር መስገን ከባድ ሁኔታ ላይ ነሽ እንዴት ማለት አልገባኝም ምንድነው ከባድ ሁኔታ ምንድነው ችግሩ ከባድ ሁኔታ ምን አጋጠመኝ ጉድ እኔ ሳላቀው እናንተ አወቃችሁት እኔ ምንም እኔ ዝገብኝ መስከኒ ጋር ምንም የለም የሰማችሁት ነገር አለ የሚያጋጥመኝ ነገር ትንቢት አለ ታዲያ እንግዲህ ምን ልበል ወይ ዘንድሮ ሰላም ነሽ ወይ ዝገብኝ መስከን ደህና ነኝ እኔ ደህና ነኝ እናንተስ እንዴት ናችሁ ሁሉ ሰላም እግዚአብሔር ይመስገን ገጣጣ ማለት ምን ማለት ነው እኔ ገጣጣ እንዴ መሰለ ጥርስ እኔ መሰለ ሳምርኩ አቤት ቁንጅና አቤት ጥርስ እስቲውት ዲ ወይ ጉድ ደስ የሚለው ነገር ገጣጣው ጥርሴ ሲያኝ ከአንደኛ ነው ሰውም ካገኘ አይምርም አይደለም ስጋ ጠላ አለ ይማር አለ አይደለም አጥት ሰውም አይምርም አደጋ ነው ኧረ እግዚአብሔር ይስራችሁን ይስጣችሁ የምትሳደቡ ሰዎች ከዛ ደግሞ ድዳ ድዴማ የዞን ጥርስ ነው ይመስለው እንግዲህ መድኃኒዓለም የሰጠኝን ምን ላድርገው እሱኮ ነው የሰጠኝ እኛ ያደረገኝ እሱ ነው በእሱ አምሳል ተፈጥሬ ምን ላድርገው ብለህ ነው የኔ ጌታ ስወድሽ ቴንክ ዩ ወዳችኋለሁ ጄሪዬ የኔ ማር ጄሪ ዘፋኝ ነው
ኢንተርቪያችን አብረን ነበር አንድ ቀን ነበር አንድ ሚዲያ ላይ ተገናኘ ነው በጣም ነው ወዳት ጥሩ መካሪ ናት አግኝታ በጣም መክራኛለች ከምንም በላይ ግንባራ እንዴ ይኸው እንዴ ሰደባችሁት ጥርሴን ሰደባችሁ ይኸው ግንባሬ አይኔስ ይኸው አፍንጭስ ቀጥ ቅንድቤስ ተገላግያ ድሮ ቅንድብሽ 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 እያላችሁ አሁን እድሜ ለእግዚአብሔር ይስጣት እድሜና ጤናዋን ገላገለችን ከቅንድብ ጭቅጭቅ አወጣች የት ነበር ቅንድቤ የተሰራሁት ቢቢ ጠፋብኝ ውድ ሾላ ምኑ ጋር ነበር አን ፎርጌት ኧረ ስሙን አስታወሽማ ማስታወቅ አለብኝ ቲ ውለት አይካድ እንደ ግልግል ያደረገችን እግዚአብሔር ይገላግላት ቅንድቤን ይገላገለች ጸጉሬን የሚገላገለች ማሚዬን እግዚአብሔር ይስጣት አይን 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 ምን ምን የጸጉር ሲኒ natural myself I want to drink now I don't want talking foi sakatalachuñ chasir argo leni sira ma kber desirenya ara chigrilo የብልጽግና ሲኒ የታራ ጀምሩ ደግሞ ሲኒውን ከወደድኩት መብቴ ነው ሲኒውን የወደድኩት ዲሞክራሲ ይሸጣል እኮ በየቦታው እኔ የሌለኝ አይነት ሲኒ የለኝም የሁሉ ቤቴ ብትመጡ የብሔር ብሔረሰብ ቃን ያለኝ የብሔር ብሔረሰብ ቃን ያለኝ እኔ ቤት ብትመጡ አዎ የሁሉም ብሔረሰብ ቤት ያለ ስለሙ ባህላዊ ስለሙድ አንድ ቀን በዚህኛው ባህል አንድ ቀን በዚህኛው ባህል ዲሞክራሲ ኢዝ ማይ ማን ማይሰልፍ የኔ ክራይቴሪየን የሚባለው በእንግሊዝኛ ለምን ተነኩታላችሁ ክራይቴሪየን ዶንት ቴክ ዴ ሃይ መብቴ ነው ስኒ ወደድኩት አረኩት በቃ እና ምን ይጠበስ እናንተ አውቃችሁ ጻፋችሁትን አላነበውም እኔ ኧረ እኔ ተመታው እኮ ነው የዋሁኝ ተመታ አላነበውም ጻፋችሁትን አላነበውም ስኒው ላይ ካረኩት ገዛሁት በቃ ስጠጣ ደስ ይለኛል ብዙ አይነት ስኒ ነው ያለኝ ለስኒ ብቻ ወደ 100,000 ብር አውጥቻለሁ ሲኒዎቼ ብቻ መጠጣባችሁ እንዴ በቃ እወዳለሁ የሀገሬን ባህል እወዳለሁ የኢትዮጵያን ባህል እወዳለሁ ሀገሬን እወዳለሁ በቃ አንዳንዴ በበረኪና የምንታጠብ ሰዎች ግን አለ በበረኪና ክሊር በረኪና እኮ ዛቢ ሲያጸዳ የቲጂን እጃ ጠቆረው እንጂ እንደዚህ እጃ ጠቆረው እንጂ በበረኪና ክሊር ወሽ ምን ደረግ ሰዎች አለን ወሽ ታዲያ በሰከር በገዛ ገንዘቤ ማል ያዘይ ነው መብቴ ነው አቤት ውሸት ቆዳ ታዲያ ሰውኝ እንዴት ቆዳ ካይሳይኖርኝ እንዴ እንሰሳም ቆዳ አለ ቆይ ተረጋጋ ገረጋቂ ቢወተት ይወጣል እና መብቴ ነው እንዶ ዘምብ ይስረዳ ግን አንዳንዴ በሚመለከተን በማይመለከተን እንደ እርጎ ዝንብ ጥልቅ እንላለን አሁን ዝንብ ሳንፈልጋት አይደል ጥልቅ የምትለው አዎ ዝንባውን ለምሳሌ ሳንፈልጋት ሄዳ ልክክ ትልና ታበላሽብናለች እንደዛ ባንሆን ጥሩ እንደዛ አንሆን እውነቱን እንገራችሁ አገል ግን በየሰው መጠን አለ ደውሉ በየሰው መጠን ከዛ የሚመለከተን የማይመለከተን መዘባረቅ ምንድን ነው የሰው ህይወት ውስጥ መግባት ምንድን ነው? ካስበ ቢቢ የሰው ህይወት ውስጥ መግባት ምንድን ነው? ጥልቅ ማንኛውም ሰው ስለ ማንም ህይወት መኖር መብት የለው መጀመሪያ ስለ ራሳችን እስቲ እንወቅ ሰው ቤት ገብተን እንደ እርጎ ዝንብ ጥልቅ እያለን የሰው ቤት ራህ እያቀጭተን ደግሞ ኪሳራ ውስጥ እንዳንገባ
ጥልቅ ይያልን ምን በጠብጠው ምንድነው ሰውን ማንጨርጫል ካለድሚ ማረሰረች እንዴ ኒን እኮ በቃ ዘንድሮማ ታስረጁኝ ነበር እኔ አላረጁ ምንጭ አጋንንት ሆኜ ቀረብኩ እንጂ እናንተ መንፈስ ቅዱስ ስትሆኑ ነው ያጋንንት ወንኩባችሁኝ እንጂ ስትሮንግ በግራ ስለው በቀኝ ዊ ችግር የለም ያልፍ ቀን የለም ያልፋል ያልፋል ከታገሱ ሁሉ ያልፋል የሚለው መዝሙር ጋብዣችኋለሁ። ከታገሱት ሁሉም ያልፋል። ታግሼ ነዋ ከኬና በልቼ እዚህ ጋር የደረስኩት ከኬን ጉርስ አድርጌ። ስለዚህ ሁሉም ያልፋል። ከታገሱት ያልፋል። መዝሙሩን እረሳሁት እንጂ እዘምርላችሁ ነበር። ዘምርላችሁ ነበር። ዘመረላችሁ እዚህን ከታገሱት ያልፋል እስከሚያልፍ ቀን ያልፋል አለ። ስለዚህ ይብላኝ አሁን አዳዲስ ለመጡት እነሱ ሞራላቸው ይጎዳል ብዬ ነው ማስመን እንጂ እኔ ሞራል አይጎዳም እኔ ሞራል ሳይጎዳ ስንቱን ነገር ያሳለፈ ነገር ስለሆነ አንድ ኦሬዲ ደንዟል ያሁን እኔ ጭንቅላት ብባል አልሰማም ይሄ የማይሰማ ቀል የለም ወይ ደም ማሰማምጣ አስጨጋሪ ምጣድ ቢሏት እንጨት ጨምርባት አይደለም ጣዷ ግን ደደብናት እንጨት ይዝገባባት አሰማም ግን በቃ እንጨቱን መብላት ወይ ቆንጆ እንጀራ ታወጣ እኔ ቆንጆ እንጀራ አወጣለሁ ግን መስቢጥት ነው ማገዶ ልጨርሳለሁ ማገዶ ማን ይሆናል የሚሆነው እኔ ምጣዷ ማገዶ እንደማን ነው እንግዲህ መልሱን እናንተ ጋር አንዴ ጸበል የሚወስደኝ የለም ጸበሉ ሰደኝ ያለብኝ አጋንንት እንዲለቀኝ ማለት ነው ለያ ጸበል ወሰዱኝና ሲከከይ ሰይጣኑ በነገራችን ላይ እኛ ለሰው ምንኝ ሰዎች ራሳችን ላይ መጣብናልና ከእንደዚህ አይነት ነገር ጸበል ሂጂ ያላችሁት እናንተ ራሳችሁ ጸበል ነገር ሄዳችሁ እንዳላይ እነኝ ሞተረኞች እንደናችሁ ስለዚህ ከእንደዚህ አይነት ነገር ለሰው ምታስቡት ነገር በሙሉ እግዚአብሔር ለእናንተ ነው የሚሰጣችሁ ማርያምን ወነቴን ነው ስለዚህ ከእንደዚህ አይነት ነገር ጽድ አራቆታረኛ ታረግልሽ ከዳ ደሙ ስለሆነ ነው ስለዚህ ከእንደዚህ አይነት ነገር ጽድ ማን ይጸበል ለምንድን ነው የሚሄደው እናንተ ብላችሁ ይጸበል የሚሄደው ፈሰራ ማለት ራሱን ይባብድ ራሱ ሰዱኝ አይደል እዛው ቤት ስኩል ብያ ይዳሉ እንጂ እንደናንተ ስለ ላይ የመጣ ለማለፍ እንዳትጨከሩ
ሄሎ ሄሎ፣ እግዚአብሔር ይመስገን። እኔ መቤት እሺ፣ ማሚዬ ለስንት ሰው ይቻላል? ስንት አይነት የመቤት ክትፎ አለው?